በሱዳን የሚገኙ ኢትዮጵያውያን በማነታችን ጥቃት እየደረሰብን ነው አሉ። በሱዳን የሚገኙ ኢትዮጵያውያን በማነታችን ብቻ ጥቃት እየደረሰብን ነው ሲሉ ገልጸውልናል። በሱዳን የሚገኙ ኢትዮጵያውያን ምንጫችን ለግሽ ሚዲያ በስልክ እንደገለጹልን ከአስር ቀን ወዲህ በካርቱም ግዛቶች ውስጥ ኢትዮጵያውያንን እያገቱ ገንዘብ እየጠየቁ ሲሆን በርካታ ኢትዮጵያውያን ታግተው ገንዘብ ተጠይቀዋል ሲል አስረድቷል። ወንድሜ ታግቶ 200 ሺህ ብር ተጠይቆ ተበድረን ከፍለን አስመለስ ነው ያለን የመረጃ ምንጫችን በሱዳን በርካታ ግዛቶች የሚገኙ ኢትዮጵያውያን ላይ የግድያ አግቶ ገንዘብ የመቀበልና ሌላም ማሰቃቂ ድርጊት እየተፈጸመብን እንገኛለን ሲሉ አብራርተዋል። ሱዳን ሀገር ለሚገኙ የኢትዮጵያ ኤምባሲ ብናሳውቅም ጽፈት ቤቱ ምንም አይነት ምላሽ አልሰጠም ሲሉ ገልጸዋል። በተደጋጋሚ እየጠየቅን እንገኛለን ሲሉም አብራርተዋል። የአድዋ ድል ማክበሪያ ምኒልክ አደባባይ ሆኖ መዝለቁን በጽኑ እንደሚያምን የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አስታወቀ። በዚህ ዓመት የማክበሪያ ቦታው ወደ ሌላ ቦታ መዛወሩ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያድርገዋል የሚል ስጋት አለን። ማህበሩ የአድዋ ድል ማክበሪያ ምኒልክ አደባባይ ሆኖ መዝለቁን በጽኑ ያምናል ብሏል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ትናንት የካቲት 21 ቀን 2014 ዓ.ም አመሻሹን ባወጣው መግለጫ መንግስት የበዓሉን አከባበር አስመልክቶ ባወጣው መረጃ ከተጠቀሱት የማክበሪያ ቦታዎች ውስጥ የምኒልክ አደባባይ አልተጠቀሰም። ያለፈው ዓመት 2013 ዓ.ም አድዋን በመስቀል አደባባይ ጠቅላይ ሚኒስትር አብይ አህመድን እንደ ምኒልክ በማድረግ መከበሩ በርካታ ግለሰባዊና ተቋማዊ ትችቶች፣ ቅሬታዎች ነበሩት። የዘንድሮን የአድዋ በዓል አስመልክቶ ከወዲሁ በርካታ ሰጥ አገባዎች ቢፈጠሩም ታሪክን እየጨፈለቀ የሚገኘው የአብይ አህመድ የኦህዴድ አስተዳደር ግን ዘንድሮ አድዋን በቤተ መጻሕፍት ውስጥ ለማክበር ማሰቡ አጀብ እያስባለ ነው። በወልቃይት ጠገዴ ግንባር በሚገኙ አራት የልዩ ኃይል አባላት ላይ የተደረገው የማፈን ተግባር መክሸፉ ተሰማ። በወልቃይት ጠገዴ ግንባር በሚገኙ አራት የልዩ ኃይል አመራር አባላትን ለስብሰባ ትፈልጋላችሁ በማለት አፍነው ሊወስዱ የነበሩ ግለሰቦችን ጨምሮ ታፋኝ የልዩ ኃይል አመራሮችን የምኒልክ ብርጌድ አባላት ማስቀረታቸውን ምንጫችን ለግሽ ሚዲያ ገልጾልናል። አፋኞቹ ለምን ይህንን ተግባር እንደፈጸሙ ሲጠየቁ ከጀነራል ተፈራ ማሞ ጋር የሚደዋወሉ አመራሮች በመሆናቸው ለስብሰባ ተፈልገው ነው የሚል መልስ መስጠታቸውን ምንጫችን ገልጾልናል። በተጨማሪም የአማራ ክልል መንግስት በጀት የለኝም በሚል ምክንያት ተደርጎ የአማራ ልዩ ኃይል አባላትን ወደ ሀገር መከላከያ ሰራዊት ለመቀላቀል እያግባቡ ሲሆን በቀጣይ ይህ የአማራ ልዩ ኃይልን ወደ መከላከያ ሰራዊት ለመቀላቀል በግድና ወታደራዊ ትዕዛዝ ነው በሚል ሊወስዷቸው ይችላሉ ሲል ታማኝ ምንጫችን ለግሽ ሚዲያ ገልጾልናል። አድዋ ለምን የጥቁር ህዝቦች ሁሉ በዓል ሆነ? እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት እገዛለሁ። ከእንግዲህም ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፈልፍል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጥም። የአገሬ ሰው ከአሁን ቀደም የበደል ሁ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅ ለሚስት ለሃይማኖት ስትል በሐዘን እርዳኝ። ወስልተ የቀረህ ግን ኋላ ትጣላኛለህ፣ አልምርህም። ማርያምን ለዚህ አማላጅ የለኝም። ይህ ከላይ የሰፈረው ንጉሠ ነገሥት እምዬ ዳግማዊ ምኒልክ የጣሊያንን ወረራ ለማስቆም መስከረም 17 ቀን 1888 ዓ.ም ለመላው የኢትዮጵያ ሕዝብ ያስተላለፉት የክተት ቃል ነው። በዚህ መሰረት ዘምተው በዚያው ዓመት የካቲት 23 ቀን ድል አድርገው ጣሊያንን አባረሩ። ከዚህ ጊዜ ጀምሮ በዓለም ዙሪያ በጥቁሮች ላይ ተንሰራፍቶ የነበረው የነጭ በላይነት ተናጋ። የባሪያ ንግድን የሚያስቆሙ ብቻ ሳይሆን በየአገልግሎት መስጫ ተቋማት ጭምር የነጭና የጥቁርን እኩልነት ለማረጋገጥ የሚታገሉ የጥቁር ህዝብ ነጻ አውጪ ግለሰቦችና ተቋማት ተፈጠሩ። በኢትዮጵያም እምዬ ጀመሩት የባሪያ ንግድን የማስቆም እንቅስቃሴ በንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ ራሱን የቻለ የባሪያ ነጻ አውጪ ድርጅት ተቋቋመለት፣ ቀጠለ። ይህ በኢትዮጵያ የመጀመሪያው ነጻ አውጪ ድርጅት ሊባል ይችላል። ባድዋ የተለኮሰው የጥቁር ህዝብ የነጻነት፣ የፍትህ፣ የእኩልነትና የዴሞክራሲ ጥያቄ
እየተፋፋመ መጣ። የጃማይካዊ ጥቁር የማርከስ ጋርቬይ ወደ አፍሪካ ተመለሱ። ባክ ቱ አፍሪካ የተሰኘ የነጻነት እንቅስቃሴ መሰረቱ። ያዶዋ ፖለቲካ ነው። የአሜሪካው ጥቁር የዊሊያም ቦዝ ዓለምን ያንቀሳቀሰ የአፍሪካዊነት ንቅናቄ እርሾ አድዋ ነው። በቅርቡ ጆርጅ ፍሎይድ የተባለ ጥቁር አሜሪካዊ በነጭ ፖሊስ ተገደለ መባሉን ተከትሎ ዓለምን ያናወጠ ክስተት የመፈጠሩ ምንጭ አድዋ ነው። አድዋ የጥቁር ህዝብ ሁሉ በዓለም የሆነው ለዚህ ነው። ዛሬ በኢትዮጵያ ብቻ ሳይሆን በዓለም ዙሪያ የሚወለዱ ህፃናት በምኒልክ ስም የሚጠሩት ተቋማት በአድዋ ስም የሚሰየሙት ባድሎ ሳይሆን በታሪክ ሀቅ ላይ ተመስርቶ ነው። በአሁኑ ጊዜ በኬንያ ናይሮቢ እና በእንግሊዝ ለንደን በምኒልክ ስም የተሰየሙ ጎዳናዎች ይገኛሉ። በብራዚል በዚሁ ስም ጋዜጣ እየታተመ ነው። በጅቡቲ ምኒልክ ሆቴል፣ በካርቱም በርካቶችን እያገለገለ ይገኛል። ምኒልክ ቸኮሌት፣ ምኒልክ መጠጥና ምኒልክ ሽቶ የንጉሰ ነገስቱን ታሪክ ለዓለም እየተናገሩ ነው። የአድዋ ፖለቲካ በዓለም ፖለቲካ የኃይል ሚዛን የጥቁሮችን ሚና አሳድጓል። የአፍሪካ አንድነትን ፈጥራለሁ የሚል ማንም አካል ይህንን ታሪክ ሊክደው ቀርቶ በእጅጉ ሊንከባከበው ይገባል። ሆን ተብሎ እየተደረገ ያለው ታሪክን በሐሰተኛ ትርክ የማሳደፍ እንቅስቃሴ በአስቸኳይ ሊቆም ይገባል። መልካም የድል በዓል፣ መልካም ጊዜ። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን። የንጹሃን ደም በግፍ ፈሰሰ፣ ከተማዋ በዋይታ ተሞላች። ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ሊቃውንቱ፣ ወይዛዝርቱ፣ ጎበዛዝቱ በክብር የተመላለሱባት አምሳለ አበባ የሆነች በፈካ አበባ ስም የተሰየመች በብርሃን ኢትዮጵያ በታላቋ እመቤት የተመሰረተች ከተማ የደም ማዕበል አለበሳት። ዋይታ በዛባት፣ ዓለም የታየባት፣ ግርማ ሞገስ ያለባት፣ ነገስታቱ የሚኖሩባት ያቺ ከተማ ድብዝዝ አለች። የክፎች በትር በንጹሃን ላይ አርፏልና ደጎች በግፍ አለፉ፣ ብዙዎች ያለቀናቸው ተቀሰፉ። በክብር የማይደራደሩት፣ በአንድነት የሚነሱት፣ በጀግንነት የሚታወቁት ኢትዮጵያውያን ጠላታቸውን ለማጥፋት ዱር ቤቴ ብለዋል። በዚያ በውዋ ከተማ በየአቅጣጫው የሚተኮሰው ተኩስ ነዋሪዎች እንዳይረጋጉ አድርጓቸዋል። ካሁን አሁን የኢትዮጵያ አርበኞች ዋጡኝ እያለ የሚሰጋው የጠላት ሰራዊት በቀልቡ መኖር አቅቶታል። ጀግኖች አርበኞች በየአቅጣጫው በጠላት ላይ ጥቃት እያደረሱ ያስጨንቁት ነበርና አርበኞች በከተማዋ ያሉ ጠላቶችን ለመደምሰስ በጠላት የረከሰችውን ለመቀደስ ተጋድሎ ላይ ናቸው። አርበኞቹ ጠላት ባላሰበውና ባልጠበቀው መንገድ እየሄዱ ስለነበር የጠላት ስጋት ከፍ ያለ ነበር። ወርሃ የካቲት ደርሷል። በዚያ ጊዜ የኔፕሰን ልዕልት ወልዳ በጣሊያን የጦር መሪዎች በኩል ደስታ ሆኗል። ግራዚያኒም በልዕልቷ መወለድ በመደሰቱ ገንዘብ ሰጣለሁ ብሎ ቃል ገብቷል። በገነተ ልዑል ቤተ መንግስት ውስጥ ሰዎች እንዲሰባሰቡ አዘዘ። በዚያም ውስጥ የጣሊያን ሹማምንቶች እና መኳንንቶች ነበሩ። እንዲሰበሰቡ ለተደረጉት ድሆች ለእያንዳንዳቸው 2 ማርትሬዛ ብር እንዲሰጣቸው ተወስኗል። የኔፕሰን ልዕልት መወለድ ለኢትዮጵያውያን ምናቸው ነው? በሀገራቸው ጠላት እያለ የልዕልቷ መውለድ ለእነርሱ ምን ይፈይድላቸዋል? እነርሱ የወለዷቸው ልጆች እየተጨነቁ፣ የእነርሱ ልጆች ከጠላት ጋር እየተፋለሙ፣ ከጠላት መንደር ልዕልቷ ወልዳለችና ደስታዬን ተጋሩ ብሎ ማክበርስ ምን ፋይዳ አለው? የእነርሱ ደስታቸው ሀገራቸው ነፃ ወጥታ ንጉሥ በዙፋኑ ሲጸኑ ህዝብም ሰላም ሲሆን መሆኑን ግራዚያኒ አላወቀም። ያም ሆኖ የኔፕሰን ልዕልትን መወለድ ምክንያት በማድረግ ግራዚያኒ በጠራው ጥሪ ውስጥ ብዙዎች ተሰባስበዋል። የዚህን ድግስ ጉዳይ አብርሃም ደቦጭና ሞገስ አስገዶም ሰምተዋል። ኢትዮጵያውያን አርበኞች ለሀገራቸው ነፃነት ሲሉ በዱር በገደል እየተጋደሉ የኔፕሰን ልዕልት ወልዳለች በሚል ሰበብ የጠላት መፈንጠዝ አበሳጭቷቸዋል። ንዴታቸው በቤት ውስጥ ሆኖ ስለ ጉዳዩ ከመነጋገር ያለፈ ነበር። ግራዚያኒ በጠራው የደስታ ድግስ ላይ አንድ ነገር ማድረግ እንዳለባቸው ተስማሙ። የኢጣሊያ ወራሪ በኢትዮጵያውያን ላይ የሚያደርሰው ግፍ በእጅጉ አስከፍቷቸዋል። ቀኑ ደርሷል። አብርሃም ደቦጭና ሞገስ አስገዶም ወደ ገነት ልዑል ቤተ መንግስት አቅንተዋል። በኪሳቸው ቦምብ ይዘዋል። ቦምቡን እንዴት መሮር እንዳለባቸው አስቀድመው ተለማምደዋል። ማርሻል ግራዚያኒ ለተሰበሰበው ህዝብ ንግግር እያደረጉ ነው። ጣሊያንን ከፍ እያደረገ ይናገራል። አብርሃምና ሞገስ ኪሳቸው እንዳበሱት፣ ግራዚያኒ በኩራት እየተናገረ ነው። ንዴታቸው ገንፍሏል። በኪሳቸው የያዙትን ቦምብ አወጡት።
አመቻችተው ወረወሩት። አካባቢው በድንጋጤ ተዋጠ። የተሰማው ድምፅ ከሰማይ ይሁን ከመሬት አልታወቀምና ድንጋጤው ከባድ ነበር። ቦምቦች ተረጋግመው ተወረወሩ። ግራዚያኒ ቆሰለ። አብርሃምና ሞገስ የልባቸውን አድርገው ሲወጡ ሰሞንና አደፍርስ መኪና ይዘው እየጠበቋቸው ነበርና በእርሷ መኪና ከአካባቢው ተሰወሩ። አካባቢው ድብልቅልቅ ወጣ። የቦምብ ፍንዳታው ጋብ እንዳለ አድፍጠው የነበሩ ወታደሮች ተነሱ። ካርቴሲ የወገቡን ሽጉጥ መዞ ወደ ኢትዮጵያውያን መኳንቶች አዙሮ ተኮሰ። ያለቃቸውን ምሳሌ ያዩ ካራቢኔሪዎችና ወታደሮቹ ከየአቅጣጫው ይተኩሱ ጀመር። ለሰዓታት ያለማቋረጥ ጥይት እንደ በረዶ ወረደ። ባዶ እጃቸውን የነበሩት ንጹሐን መሄጃው ግራ ገባቸው። የጣሊያን ጥቁር ሸሚዝና ሌሎች በቴጌ ከተማ በአዲስ አበባ እየዞሩ ህዝቡን ይጨፈጭፉት ጀመር። በደል ያልተገኘባቸው፣ በውስጣቸው ክፋት የሌለባቸው ንጹሐን መከራቸው በዛባቸው። የጥይት በረዶ ወረደባቸው። የክፉዎች እጅ በላቸው። አስክሬኖች በዙ። አዲስ አበባ በወርሃ የካቲት በበጋ ወቅት የደም ጎርፍ አለበሳት። ከዳር ዳር አጥለቀለቃት። አቤቱ ምንኛ ይከብዳል! እንዴትስ ይጨንቃል! ጳውሎስ ኞኞ የኢትዮጵያና የኢጣሊያን ጦርነት በሚለው መጽሐፋቸው አንጆሎ ዴል ቦካን ዋቢ አድርጎ ሲገልጽ፣ ወደ ማታ ገደማ ከአንድ ጓደኛዬ ጋር ስንገናኝ ያ ጓደኛዬ ቦምብ ስንጥል የዋልኩበት እጄ ዝሏል ብሎ ነገረኝ። አንዱ ጣሊያናዊ ሲያጫውተኝ በአንዲት ትንሽ ጣሳ በያዝኩት ቤንዚን 10 ቤቶችን አቃጠልኩበት አለኝ። በዋናው ጦርነት ጥይት ተኩሰው የማያውቁ ጣሊያኖች ሁሉ በዚያን ቀን ሲተኩሱ አሉ ማለቱን አስፍረዋል። ጣሊያኖች በኢትዮጵያውያን ላይ የግፍ ግፍ ስራ ሰሩ። ደም እንደ ውሃ በየጎዳናዎች እንዲፈስ አደረጉ። ከተማዋን ሀዘን ዋጣት። የሞት ጽልመት ከበባት። ሃንጋሪያዊው ሐኪም ደግሞ ያን ጊዜ ሲገልጸው ኃይለኛና ተገቢ ያልሆነ ጭፍጨፋ ነበር። ሽማግሌዎች፣ አይነ ስውራን፣ ድሆች እናቶች ከነ ልጆቻቸው ነበሩበት። ባለ ጥቁር ሸሚዞች በግቢው እየተሯጡ በሕይወት ያለ ኢትዮጵያዊ ይፈልጉ ነበር። ከሬሳቸው መሃልም የሚተነፍስ እንዳለ እያሉ እየመረመሩ ይገድሉ ነበር። ከጥቂት ደቂቃዎች በኋላ ባለ ጥቁር ሸሚዞች፣ ካራቢኔሪዎች እና የጦር ወታደሮች በከተማው ውስጥ ይሯሯጡ ጀመር። ሱቆች ሁሉ እንዲዘጉ አደረጉ። የውጭ ሀገር ሰዎችም ከቤታቸው እንዳይወጡ አዘዙ። መንገድ ሁሉ ጭር አለ። የፖስታና የስልክ አገልግሎት ተቋረጠ። ቤተ መንግስቱና በአካባቢው ያሉት መንገዶች በሙሉ በሬሳ ተሸፈኑ። ንጹሐን እያቃሰቱ ወደቁ። እናት ከልጇ ጋር ሞተች። ቆመው የሚመርቁ፣ ለሰላምና ለፍቅር የሚጸልዩ አረጋውያን በግፍ አለቁ። ደም ፈሰሰ። ስቃዩ ከፋ። ኢትዮጵያዊ የሆኑትና በገዳዮቹ ፊት የተገኙት ሁሉ ያለ ምሕረት ተገደሉ። ደማቸው በግፍ ፈሰሰ። አጥንታቸው ተከሰከሰ። ስጋቸው ተቆራረሰ። ምን አይነት አጨካክን ነው! ደም እንደ ውሃ ሲፈስ በየመንገዱ ላይ ያየሁት። የወንዶች የሴቶችና የልጆች ሬሳ በያለበት ተኝቷል። ወዲያውም ከባድ የቃጠሎ ጭስ ተነስቶ ከተማዋን አጨለማት። የህዝቡ ቤት ከተፈተሸ በኋላ ሰዎቹ በውስጡ እንዳሉ ቤቱ በእሳት ይቃጠላል። ቃጠሎ ቶሎ እንዲያያዝም ቤንዚን ይጠቀሙ ነበር። ሰው እሳቱን እየሸሸ ከቤቱ ሲወጣ በመትረጊስ ይገደላል። ሌሊቱን ሲገድሉና ሲያቃጥሉ አደሩ። የማይረሳው ነገር በዚያን ሌሊት የጣሊያን መኮንኖች በሚያምር አውቶሞቢላቸው ከሚስታቸው ጋር ሆነው ብዙ ሬሳ ከተከመረበትና ብዙ ቃጠሎ ከሚታይበት ቦታ በሰው ደም ላይ እየቆሙ ያን እልቂት እየተመለከቱ ይሳለቃሉ ሲል የሃንጋሪያው ሐኪም ዶክተር ላዲስላስ ላቭ ጽፈዋል። የሃንጋሪያው ሐኪም በተለያዩ ጦርነቶች ተካፍሎ እንደሚያውቅ ይገልጻል። እንደ አዲስ አበባው አይነት እልቂት ግን አይቶ እንደማያውቅ ነው የመዘገበው። መከራ የማይበግራቸው፣ ሞትና መሰደድ ከሀገር ፍቅር ዝቅ የማያደርጋቸው ኢትዮጵያውያን ግን እየሞቱም ኢትዮጵያ ለዘላለም ትኑር ይሉ ነበር። በዚያች ቀን በሺዎች የሚቆጠሩ ኢትዮጵያውያን በተቀደሰችው ሀገራቸው ደማቸውን አፈሰሱ። ከግድያ የተረፉትንም በወራሪዎቹ እየተያዙ ወደ እስር ቤት ተወሰዱ። በእስር ቤት ውስጥም እያሉ መከራቸው በዛ። አያሌ ግፍ ተፈጸመባቸው። ይህም የሆነው የካቲት 12 በ1929 ዓ.ም ነበር። መገፋት የሚያጠነክራቸው ኢትዮጵያውያን አንገት ይደፋሉ ሲባሉ የበለጠ ቀና ብለው ሞትን ንቀው ጠላትን እያሳደዱ ተበቀሉት። መውጫ መግቡ ያሳጡት፣ በያገኙበት አጋጣሚ ሁሉ ረሸኑት። ህዝብ ጨርሶ ሀገር መምራት ያማረው የጣሊያን ሰራዊት ጨነቀው፣ አብዝቶም ጠበበው። የአርበኞች ተጋድሎ እንደ ቀትር እሳት ተንቀለቀለ። ኢጣሊያንም ዳግም ሽንፈትን ቀመሰች። ኢትዮጵያም ነፃ ሆነች። ንጉሱ
ባስፈሪ ዙፋን ተቀመጡ። ጠላቶች አንገታቸውን አቀረቀሩ። ጀግኖች አርበኞች ደግሞ ባሽናፊነት ተኩራሩ። ወዳጅ ኢትዮጵያ በደም የጸናች ባጥንት የቆመች ሀገር ናት። አባቶች እየሞቱ ያኖሯት መከራ እየበዛባቸው ኢትዮጵያ ለዘላለም ትኖር ይያሉ የጠበቋት ድንቅ ሀገር ናት። የማትመረመር ሚስጥር ናት። የማይደርሱባት ረቂቅ ናት። በደም መሰረት የተቀበልካትን ሀገር አብዝተ ተጠብቃት። ኢትዮጵያ ለዘላለም እንድትኖር የጠየቀችን ሁሉ ሁንላት። በታርቆ ክንዴ ተጻፈ። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብና መሰግናለን። በያላችሁበት ሰላማችሁ ይብዛ።